ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? ለጤናችን ትኩረት እናድርግ። ጤና ለሁሉም ነገር መሰረት ነው። ጤና ይስጥልኝ። ዛሬ የኩላሊት ጠጠር ወይም ኔፍሮሊቲያሲስ ምንድን ነው በሚል ርዕስ መጥቻለሁ። አብራችሁኝ ቆዩ። የኩላሊት ጠጠር ወይም ኔፍሮሊቲያሲስ ምንድን ነው? ብዙዎቻችን ውሃን የመጠጣት ባህላችን በጣም ዝቅተኛ ነው። ይህ ልምድ ደግሞ ብዙ መዘዝን ይዞብን መምጣቱ አይቀሬ ነው። የኩላሊት ጠጠር በአብዛኛው ጊዜ 80% በውስጡ ካልሺየም ኦግዛሌት፣ የተቀሩት ደግሞ ከካልሺየም ፎስፌት፣ ዩሪክ አሲድ፣ ሲስቲን ሊሰሩ ይችላሉ። የኩላሊት ጠጠር በአብዛኛው በአንድ ኩላሊት በኩል ይታያል። አንዳንድ ጊዜ ደግሞ በሁለቱም ኩላሊት ሊኖር ይችላል። ለኩላሊት ጠጠር የሚያጋልጡት ነገሮች ምንድን ናቸው? ለኩላሊት ጠጠር የመጋለጥ እድላችን የሚወሰነው ሽንት በተሰራበት ወይም ኮምፖዚሽን፣ ለምሳሌ በካልሺየም ኦግዛሌት የተሰራ ጠጠር ከሆነ በሽንት ውስጥ የሚገኝ ከፍተኛ መጠን ካልሺየም እና ኦግዛሌት ሲኖር፣ እንዲሁም ዝቅተኛ ካልሺየም እና ፖታሺየም መውሰድ፣ እንዲሁም ፈሳሽ ነገር ያላቸው ምግቦችን አለማዘውተር ነው። እንዲሁም ጥናቶች እንደሚያሳዩት ከስኳር የተሰሩ ጣፋጭ መጠጦች ተጋላጭነትን ይጨምራል ተብሎ ይታሰባል። ሌሎች አጋላጭ ምክንያቶች፣ ለምሳሌ አንድ ሰው ከዚህ በፊት የኩላሊት ጠጠር ከነበረበት ድጋሜ መመለስ እድል ሊኖረው ይችላል። ከዚህ በተጨማሪ በዘር ወይም በቤተሰብ ውስጥ ጠጠር ያለበት ካለ፣ በተደጋጋሚ የላይኛው የሽንት ቧንቧ ኢንፌክሽን ተጠቂ ከሆነ፣ መድኃኒቶች ለምሳሌ ኢዲናቪር፣ አሳይክሎቪር፣ ሰልፋዲያዚን መድኃኒቶችን ከሚገባው መጠን በላይ መውሰድ፣ ከመጠን በላይ ውፍረት መኖር፣ ከመጠን በላይ በፕሮቲን እና ቫይታሚን ሲ የበለጸጉ ምግቦችን መመገብ፣ ከመጠን በላይ የሰውነት እንቅስቃሴ ለምሳሌ የማራቶን ሯጮች፣ ደም ግፊት፣ ስኳር፣ እሪህ ችግር ያለባቸው ተጋላጭ ሊሆኑ ይችላሉ። ምልክቶቹስ? በአብዛኛው ከ20 እስከ 60 ደቂቃ ሄድ መጣ የሚል ህመም በጎናችን አካባቢ ሊሰማን ይችላል። ህመሙ በጣም ኃይለኛ ውጋት ቁርጠት ስለሆነ ህመምተኛው የመንቆራጠጥ ነገር ሊያሳይ ይችላል። አንዳንዴም ህመሙ እስከ ሽንት ፊኛ አካባቢ ሊደርስ ይችላል። ይህም እንደ ጠጠሩ ያለበት ቦታ ይወሰናል። ከዚህም በተጨማሪ የሽንት ቀለም ወደ ቀይነት ወይም ደም መቀላቀል፣ ማቅለሽለሽ፣ ማስመለስ፣ ሽንት ማጥ፣ ሽንት ማጣደፍ ሊኖር ይችላል። ምርመራዎች ውስጥ ምንድን ናቸው? ከላይ የጠቀስኳቸው ምልክቶች በምናይበት ጊዜ ቶሎ ወደ ጤና ተቋም በመሄድ ተገቢውን ምርመራ ማድረግ ይጠበቅብናል። የጤና ባለሙያውም እንደ አስፈላጊነቱ የተለያዩ ምርመራዎችን ለምሳሌ የሽንት ምርመራ፣ የሆድ አልትራሳውንድ፣ የሆድ ኤክስሬይ፣ የሆድ ሲቲ ስካን ሊያዝልን ይችላል። በተለይ ነፍሰ ጡር እናት ላይ ምርመራዎችን ስናዝ ጥንቃቄ ማድረግ ይጠበቅብናል። ምክንያቱም ከኤክስሬይ እና ሲቲ ስካን የሚወጣው ጨረር በተለይ ጽንሱን ሊጎዳው ስለሚችል ነው። ስለዚህ በዚህ ጊዜ አልትራሳውንድ ተመራጭ ይሆናል። የሚያመጣውስ ችግር? የኩላሊት ጠጠር ካልታከመ ለኢንፌክሽን፣ ድጋሚ ተመልሶ የመምጣት ችግር ወይም ሪከረንስ፣ የሽንት ቱቦ መዘጋት፣ ኩላሊትን ሙሉ በሙሉ ከጥቅም ውጭ እስከ ማድረስ ሊደርስ ይችላል። ሕክምናውስ? አመጋገባችንን ማስተካከል፣ ጠጠሩን ያመጣብን ችግር ከታወቀ ማከም፣ የህመም ስሜት ላላቸው ታካሚዎች እንደ አስፈላጊነቱ የህመም ማስታገሻ ሊሰጥ ይችላል። ማንኛውም የኩላሊት ጠጠር በቀዶ ጥገና ይወጣል ማለት አይደለም። ይህም የሚወሰነው እንደ ጠጠሩ መጠን ሲሆን፣ የጠጠሩ መጠን እስከ 10 ሚሊሜትር ከሆነ በሽንት እንደሚወጣ ነው የሚጠበቀው። በዚህ ጊዜ ታካሚ ውሃ በብዛት እንዲጠጣ ይመከራል። መጠናቸው ከ10 ሚሊሜትር በላይ ከሆነ የመውጣት እድላቸው ጠባብ ስለሆነ ሌሎች አማራጮችን መጠቀም ሊጠበቅብን ይችላል። ለምሳሌ በድምፅ እና በጨረር በመታገዝ ጠጠሩ እንዲሰባበር በማድረግ ከዛም ውሃ በመጠጣት በሽንት እንዲወጣ ይደረጋል። አንዳንድ ጊዜም በቀዶ ጥገና መውጣት ሊያስፈልግ ይችላል። የህክምና አማራጮቹ የሚወሰኑት በባለሙያው ስለሆነ ከባለሙያ የሚሰጡን ምክሮች ማክበር ተገቢ ነው። ማሳሰቢያ፣ ንጹህ ውሃ በብዛት መጠጣት ተነግሮ ከማያልቁት ጥቅሞች አንዱ በሰውነታችን ውስጥ ያሉ አላስፈላጊ ቆሻሻዎችን ባሉበት ተቀምጠው ጉዳት እንዳያስከትሉ እና ለማስወገድ እጅግ ጠቃሚ ስለሆነ ውሃ የመጠጣት ልምዳችንን ብናዳብር መልካም ነው። ቻናላችንን ሰብስክራይብ አድርገው ወደው ስለተከታተሉን እጅግ አድርጌ አመሰግናለሁ። ለሌሎች ጓደኞቻችሁም እንዲደርሳቸው ቻናሉን ሼር በማድረግ ላይክ እንዲሁም ሰብስክራይብ በማድረግ ወደፊት የምለቃቸው ቪዲዮዎችን እንዲከታተሉ ይጋብዛለሁ። ጤና ይስጥልኝ።